سلام عارف فيلم لنا زاري زرور دانسي تسيون يدراما زوكي ازون بهاي اولد لايتا يقربون فيلم عبرنا يلا زنافتان لمتلوم امنتاتشنو يمتاجو የፊልሙ ዋና ገጸ ባህሪ ያዘችው ክሪስቲ ስትሆን ሙርዶ የሚባል ፍቅረኛ አላት። ክሪስቲ ከናቷ ማሪያና ከእህቷ አኒ ጋር የምትኖር ደስተኛ የሆነ ቤተሰብ ናቸው። አባታቸው ልጅ ያለ ሞቶባቸው። ፊልሙም ሲጀምር ክሪስቲ ልጅ ያለች አንድ ባህር ዳርቻ አካባቢ ላይ አባቷ ዋና አስተምሯት እንዴት እንዳስተማራትና እንዴት እንደሚዋኝ የጠየቃት ነው። በመቀጠልም ቁጭ ብሎ ማውራትን ይጀምራሉ። ክሪስቲም ትልቅ መርከብን በማየት ያ መርከብ ወዴት ነው የሚሄደው በማለትም አባቷን ትጠይቃለች። አባቷም ወደ አሜሪካና ወደ ህንድ የሚሄድ መርከብ ነው ይላታል። ምን አለዛም ስትለውም ብዙ ትምህርት ለመማር ነው የሚሄዱት በማለትም አንገቷ ላይ ማስታወሻ ይሆናል ብሎም ሀብል ያስረላታል። ከዚያም ወዲያ ትልቁ ሆነን እንመለከታለን። ፊልሙም ሲቀጥል ስራን እየሰሩ ያለ አንድ የሚወዳት ልጅን በመምጣት ሊያወራት ሲሞክርም ስለምንም ማውራት አልፈልግም ትለዋለች። እናቷም እንደዚህ ማድረግ እንደሌለባትም ትነግራታለች። ክሪስቲም ከእህቷ ጋር ወደ አንድ ሙዚቃ ፌስቲቫል እንሄድ ብላም ለእናታቸውም ነግረውም ይሄዳሉ። እዛም ያሉ ክሪስቲ ፍቅረኛዋን ሙርዶን ከሩቅ ታያለች። በአይንም በመነጋገር ሁሌ ወደሚገናኙበትም ቦታ ይሄዳሉ። ፊልሙም ሲቀጥል ሙርዶ አጎቱ ከአሜሪካ ትምህርት መጥቶ መማር እንደሚችል ሚነግረን ደብዳቤም ያነባሉ። ምን ማድረግ እንዳለባቸው ማውራትንም ይጀምራሉ። እሷም እኔ በሆነ ሄዳለሁ ስለዚህ ሂድም ትለዋለች። ሙርዶም አሁን ስለሷ እናውራ በማለትም ልሳሳሙ ሲልም አንድ ሰው ከሩቅ ያያቸዋል። በመናደድም ይለያያሉ። በሌላም ቀን ድጋሚ እዛ ቦታ በመገናኘት ከአባቷ ጋር እዚህ ቦታ ላይ ስለምታሳልፈው ነገርም ትነግረዋለች። ዋናም እንደሚያለማምዳት እንደነበረም ትነግረዋለች። ዝናብም በመሃል በመምጣት ወደ ዋሻ ውስጥ በመግባትም መሳሳምን ይጀምራሉ። በመቀጠልም ወደ ቤቷ በመሄድ ከእህቷ ጋር ማውራትን ይጀምራሉ። በዚህ መሃልም እህቷ ከሙርዶ ጋር ስላላት ግንኙነትም ትጠይቃለች። ክሪስቲም በጣም ደስተኛ እንደሆነችና ከሱ ጋር የሚኖራትን ነገር ገና ስታስብም ደስተኛ እንደሆነችም ትነግራታለች። በቀጣይም ቀን ሙርዶም ለሀገራዊ ውትድርና ስልጠና የሚወስዱ ሰዎች ውስጥ ስሙ በመካተቱ ለስልጠና የሚሄዱ ሰውም ተረጥፎ ይሁን ይመለከቷል። ሙርዶም ከክሪስቲ ጋር የሚገናኙበት ጋርም በመሄድ ክሪስቲን በማግኘትም ለውትድርና እንደተጠራም ይነግራታል። በዚህም ክሪስቲን ትረበሻለች። ሙርዶም እመለሳለሁ በማለትም ቃል ገባልሻለሁ ከዛም አግብቼሽ ወደ አሜሪካ እንሄዳለን በማለትም ይነግራታል። ማታ ላይም ለሚኖረው የሽኝት ፕሮግራም ላይም እንገናኛለን በማለትም ይለያያሉ። ወደ አመሻሽ ላይም ቤቷ በመሄድ ከቤቷ በመውሰድም ወደ ሽኝት ፕሮግራሙ በመሄድም ቤተሰቦቹን ያስተዋውቃቸዋል። በመቀጠልም መጨፈርን ይጀምራሉ። በመሃልም የሚወዳት ልጅ ክሪስቲና ሙርዶ ሲጨፍሩን በማየትም ይናደዳል። ብቻዋንም እስክትሆን በመጠበቅም እንደንስ ብሎም በመውሰድም ሲያስጨንቃት ሙርዶ በመምጣትም ምንድነው በማለትም ሲጠይቁም ሙርዶንም ይመታዋል። ሰውየውም ሰክሮ ስለነበረም ዝም ይሉታል። ክሪስቲም ሽንቴ መጥቷል ሸንቼ ልምጣ በማለትም ለሙርዶ ነግራውም ጨለም ወዳለ ቦታም ትሄዳለች። እዛም ትሸናለች። በመሃልም ድምጽ ሰምታ ሰው አለ ስትልም አንድ ሰው ቆላ መጥቶም ያፈናታል። ስትታገለውም ወደ ኋላ በመውደቅም ጭንቅላቷ ይመታል። በዚህም ራሷን ስታ ትወድቃለች። ሰውየውም እዛ ራሷን ስታ በወደቀችበትም ይደፍራታል። እናም ጥሏት ይሄዳል። ሞዶም ክሪስቲ ሲቆይበትም መፈለገን ይጀምራል። ክሪስቲም እያለ በመጣራት መሬት ላይ ወድቃም ይመለከታታል። ሞዶም በመደናገጥ ምን እንደሆነች ምስጠይቃት ወድቄ ነው በማለትም ወደ ሐኪም ጋር እንሂድ በማለትም ይዟት ይሄዳል። ወደ ሐኪሙም ጋር በመሄድም እንደተጎዳች ይነግረዋል። ሐኪሙም ጭንቅላቷ ተጎድታለች ለእናቷ ንገሩት በማለትም ሐኪሙ ሙርዶን ይልከዋል። ሐኪሙ ምን እንደተፈጠረ ሲጠይቃትም የምታስታውሰው ጭንቅላቷ ተመታ ስትወርቅ እንደሆነም ትነግረዋለች። በቀጣይም ቀን ሙርዶ በመምጣትም እንዴት እንደሆነችም ሐኪሙን ይጠይቀዋል። ደህና እንደሆነችና ማየት እንደምችልም ሲነግረው ክሪስቲን ማውራትን ጀምራል። ሙርዶም እግሯን ሲነካት ህመምም ይሰማታል። ሙርዶም ወደ ቤት ውሰደኝ በማለትም ወደ ቤትም ይወስዳታል። ቤትም በመግባት ራሷን በመስታወት ስትመለከትም እንደተጎዳችም ታያለች። ለማስታወስ ስትሞክርም እግሯን ሲያማት ራሷን ስትመለከትም እንደተደፈረችም ይገባታል። በዚህም ማልቀስን ትጀምራለች።
በመቀጠልም ሙርዶ ሊሄድም ስለሆነ ለመሸኘትም ወደሱ በመሄድም እንደምትደዱን በመናገር ያባቷን ማስተዋወሻ በማውጣትም በመስጠትም ይለያያሉ። በሌላም ቀን ክሪስቲ ቤቷ ሆና ሳለ ፖሊስ በመምጣት ምን እንደተፈጠረም ጠይቃታል። እሷም ራሷን ስታ እንደወደቀችም ትነግራለች። እሱም እርግጠኛ ነሽ በማለትም ይጠይቃታል። አዎ በማለትም ትመልስለታለች። ፖሊሱም ተነስቶም ይወጣል። ተነስተም ሊወጡ ሲልም በድጋሚ በመነሳት ራሷን ትመለከታለች። ሙርዶም የሚመጣበትን ቀን መቁጠርን ትጀምራለች። ከቤትም ወጣ እየሄደች ሳለ መንገድ ላይም ታስታውቃለች። በዚህም ትደናገጣለች። ወደ ቤቷም በመመለስ በመስታወት ሆዷን ስትመለከትም ሆዷ እየገፋ እንደሆነም ትመለከታለች። በዚህም እንዳረገዘችም እንዳያውቁባት ሆዷን በጨርቅ ታስረዋለች። ከወራቶችም በኋላ ስራን እየሰራች ባለችበት ሰዓት እህቷም ደብዳቤ ተልኮልሻል በማለትም ክሪስቲ ደብዳቤውን በመቀበል ማንበብን ትጀምራለች። በዚህም ሙርዶ በጣም ደህና እንደናፈቀችውና ካያት 6 ወር እንደሆነም ይነግራታል። ጦርነትም እንደጀመሩና አንድ ጓደኛቸው እንደሞተም ይነግራታል። ዚህም ክሪስቲም ታዝናለች። ክሪስቲም ከሙርዶ ጋር ወደሚገናኙበት ቦታ በመሄድም ድጋሚ በሌላ ቀን የላከላትን ደብዳቤ እያነበበች ሳለ እህቷ በመምጣት ምን እንደሆነችም ትጠይቃታለች። ማንም እንዳትናገሪ በማለትም እንዳረገዘች ታሳያታለች። እህቷም ትደነግጣለች። ወደ ቤትም እንሄድ በማለትም እየሄዱ ሳለ አንድ ከነሙርዶ ጋር የሄደ ወዳደርም ሲመለስ ያያሉ። ክሪስቲም ሙርዶ የታለ ስትለውም በጦርነቱ መሃል አይቶት እንደነበረና ከዛ በኋላ ማንም እንዳላገኘውና እንዳላየውም ይነግራታል። ሞቷል በማለትም ስትጠይቀውም የሰጠችውን አንገት ሐብልም ማስታወሻ አውጥቶ ሲሰጣትም ሞቷል በቃ በማለትም ማልቀስን ትጀምራለች። እናቷም እያባበለቻት ሳለ በመሃልም ማርገዟን ታውቃለች። በዚህም እስክትረጋጋ በመጠበቅም በሌላ ቀን እንዳረገሽ አውቃለሁ፣ ለምን እንደዚህ ሊፈጠር እንደቻለና ለምን እንደደበቀቻትም ትጠይቃታለች። ክሪስቲም ፈልጋ እንዳልሆነም ትነግራታለች። እንዲሁም ልጁ የሙርዶ እንዳልሆነም ትነግራታለች። እናትዮም ግራ በመጋባት እና የማን ነው በማለትም ጠይቃታለች። ክሪስቲም እሷም እንደማታውቀውና የዛን ቀን ማታ ተደፍራ እንደነበረም ትነግራታለች። ጨለማም ስለነበረ ማን እንደሆነ አላቅም በማለትም ትነግራታለች። እንደተደፈረችም የሚያውቀው ዶክተሩ ብቻ እንደሆነም ትነግራታለች። እዛውም ምጧ ይመጣል። እናትዮዋም ማንም መስማት የለበትም በማለትም እዛ ራሷ ቤት ውስጥ ታዋልዳታለች። ልጁም ያለ ጊዜውና ወንድ ልጅም ትወልዳለች። ከወለደችውም በኋላ እናቷ ማንም ማወቅ ስለሌለበት ወደ ሌላ ቦታ ወስደዋለሁ በማለትም በቀጣይ ቀን ልትወስደውም እስኪነጋላት ስትጠብቅም እናቷ እንቅልፍ ይወስዳታል። ክሪስቲን በመነሳት ልጇን ቀስ ብላም ይዛ ከቤት ትወጣለች። ከቤቱም በመውጣት እየሄደች ሳለም መሀል መንገድ ላይ ልጇም ይሞትባታል። ክሪስቲም ልጇን ይዛ ከፍታ ወዳለው ባህር ዳርቻ ላይ በመሄድም የአባቷን ማስታወሻ አንገቱ ላይ በማሰር ዘላ ልገባ ስትልም እህቷ በመምጣትም እንዳታደርጊው ብትጠይቃትም ወደ ባህሩ ዘላ ትገባለች። ክሪስቲም ልጁን ባህር ውስጥ ጥላም ትወጣለች። በቀጣይም ቀን አንድ ሰውዬ ባህር ዳርቻውን እየሄደም ሳለ የሞተ ሕፃን ልጅን ያያል። በመደናገጥም ወደ ፖሊስ በመሄድም ያመለክታል። ፖሊሱም ሐኪሙ ጋር በመሄድም በቅርብ ልጅ የወለደ ነበር አለ ወይ በማለትም ይጠይቋል። ለምን እንደጠየቀው ሲጠይቀውም ያለ ጊዜው እንደተወለደ ልጅ ባህር ዳርቻው ላይ ታጥሎ እንዳገኘ ሲለውም በመደናገጥ ክሪስቲ ቤት እንሄድ በማለትም ይሄዳል። ፖሊሱም ወደ ቤቱ በመግባትም ልጅ ተጥሎ እንዳገኙና ለዚህም ክሪስቲ ስለተጠረጠረች ምርመራ እናደርጋለንም ይሏታል። እናትዮም አይሆንም ብትልም ሐኪሙ እኔን እመኝም በማለትም ሐኪሙን ያስገቡታል። እንዳትናገርም በማለትም እናቷ ትነግረዋለች። ሐኪሙም አልናገርም በማለትም ክሪስቲ ደህና እንደሆነችም ተጠግቶ ማየትን ትጀምራል። በዚህም ክሪስቲም ትረበሻለች። ሐኪሙም ደህና ናት በማለትም ለፖሊሱ እሱ አይደለችም ብሎም ይነግረዋል። ፖሊሱም እሺ በማለት ግን ምንም እንዳላመነ በመናገርም ይወጣሉ። በቀጣይም ቀን ፖሊሱ ሌላ ሐኪምን በማስመጣት በድጋሚ እነ ክሪስቲ ጋር በመግባትም መመርመር እንዳለበትም ይነግራታል። ሐኪሙም በመመልከት ጨርሶም ይወጣል። ልክ ሲወጣም ሐኪሙ የተመለከተው ክሪስቲን ሳይሆን እህቷን ነበር። ዶክተሩም በመውጣት ፖሊሱ ክሪስቲ አልወለደችም በማለትም ይነግረዋል። ፊልሙም ሲቀጥል ክሪስቲ ተኝታ በጣም ትረበሻለች። ክሪስቲም ተነስታ በመውጣትም ሐኪሙ ጋር በመሄድም ልታወራ እንደምፈልግና ስለ ደፈራት ሰው ማውራትን ትጀምራለች። እናም ያ ሰውዬ እስካሁን ነፃ ሆኖ እንደ ማንኛውም ሰው እየኖረና እኔ ግን ምን እንደደረገኝ ተመልከትም ትለዋለች። ሐኪሙም ለማጽናናት ሲሞክርም ክሪስቲ በማቋረጥ
እሱ ራሱ እንደደፈራትና ሲደፍራት የሸተታ ሽቶ ባለፈው ከፖሊሱ ጋር ሊመረምራ ሲጠቀት ከሸተታት ሽቶ ጋር አንድ አይነት እንደሆነም ተናግረዋለች። ለዚህም አንተን የደፈርከኝ ብላም ተናግረዋለች። ሐኪሙም በመደናገጥ ይቅርታ ሊላት ሲልም ጥላው ትሄዳለች። በመሃልም ፖሊሱ በመምጣት ምን እንደምትሰራም ሲጠይቃት ከሐኪሙ ቤት የሽጉጥን ድምፅ ይሰማሉ። ክሪስቲም በመደናገጥ እየሮጠች ወደ ቤቷም በመሄድ ትገባለች። ለእናቷም የተፈጠረውን ሁሉም ትነግራታለች። ፖሊሱም በመምጣት እየጮኸ ክሪስቲን ሲያናግራትም እናቷ ተደፍራ እንደነበረና ሁሉንም ነገር ለፖሊሱ እናቷ ትነግረዋለች። በዚህም ፖሊሱ በመደናገጥም ዝም ብሎም ይወጣል። ፊልሙም ሲቀጥል አመታትም አልፈው ክሪስቲ ወደ አሜሪካ ለመሄድም በመወሰን ከእናቷ ጋር ማውራትን ይጀምራሉ። በመቀጠልም በሰፈሩ ለሚገኙ ሰዎችም ሽኝትን ያደርጉላታል። ክሪስቲም ወደ አሜሪካም ትሄዳለች። በመቀጠልም በር ተንኳኩቶ በሩን ስከፍተውም ሙርዶ በር ላይ ሆና ትመለከቷለች። በዚህም በመደናገጥ የተፈጠረውን እየነገራትና መቼም ጥሏት እንደማይሄድና እንደሚመለስም ቃል ገብቶላት እንደነበረና ቃሉን እንዳከበረ ሲነግራትም ክሪስቲ ሙርዶን ስትስመውም የፊልማችን ታሪክ እዚህ ጋር ያበቃል። ውድ የአርፊን ተከታታዮችና ተመልካቾች ለዛሬ ያዘጋጀንላችሁ ፊልም ይህን ይመስላል። ከወደዳችሁት ላይክ እና ሼር በማድረግ የቻናላችን ይዘት ከተመቻችሁ ደግሞ ሰብስክራይብ በማድረግ ሐሳብ አስተያየትና ቀጣይ እንድሰራላችሁ የምትፈልጉት ፊልም ካለ ደግሞ ኮሜንት ሴክሽን ላይ አስቀምጡልን። እናመሰግናለን።